ምክንያቱም ለምንድን ነው ፍቅር የሌለው እግዚአብሔርን አያውቅም ብሎ አስተማረ ብሎ ተናገረ ብሎ ሰበከ ብሎ ለእግዚአብሔር ሰዎች ይህን ትምህርት አስተማረ። ፍቅር የሌለው እግዚአብሔርን አያውቅም ማለት ለምንድን ነው ብሎ ሲጠይቅ ዮሐንስ እግዚአብሔር ራሱ ምን ስለሆነ ነው? ፍቅር ስለሆነ። ፍቅር የሆነ አምላክ እግዚአብሔር የተመሰገነ ይሁን። ስለዚህ ፍቅር ስለሆነ ነው። እግዚአብሔር ፍቅር ነው አለ። ፍቅር የሚባለው ከየት ነው? ከየት ነው? ከእግዚአብሔር ነው። ፍቅርን ገዝታችሁ አታገኙት። ፍቅርን ተምራችሁ አታገኙት። ፍቅርን የትም ገበያ ሄዳችሁ አታገኙት። ፍቅርን የትኛውም ድርጅት፣ የትኛውም መንግስት፣ የትኛውም ተቋም ሊሰጣችሁ አይችልም። ፍቅርን የሚሰጠው ማን ነው? እግዚአብሔር ነው። ደግሞ ሰው መኖር የሚችለው በምንድን ነው? በፍቅር ነው። በፍቅር ነው። ምክንያቱም ሰው በፍቅር ሲኖር በማን ኖረ ማለት ነው? በእግዚአብሔር ኖረ ማለት ነው። ስለዚህ ሰዎች እግዚአብሔርን ፍቅር የሌለው እግዚአብሔርን አያውቅም ይላል። እግዚኦ ፍቅር የሌላቸው ሰዎች መብዛታቸው፣ ፍቅር የሌለን ሰዎች መብዛታቸው። እንደ እግዚአብሔር ቸርነት እግዚአብሔር እኮ አንዳንድ ጊዜ በቤተሰባችን ውስጥ መጥፎ ቤተሰብ መጥፎ ልጅ ቢኖራት እናት አውጥታ መጣል አትችልም አይደለ? ሌላ ሰው አይችለውም፣ ጎረቤት አይችለውም፣ ዘመድ አይችለውም፣ እህትም አያኖረውም፣ ወንድምም አያኖረውም። እናት ግን ልጇን የትም መጣል አትፈልግም። ፍቅር የሌለውን ልጇን ክፉ የሆነውን ልጇን ወጥቶ ከእሱ አርቆ ችግር እንዲደርስበት አትፈልግም። ከነ ችግሩ ስትጨነቅ ትኖራለች። ከነ ችግሩ እና እንደዚህ እግዚአብሔርን ደግሞ መጥፎ ልጆች አለን። ትእዛዙን የማናከብር፣ አምልኮቱን የማንፈጽም፣ ከመንገዱ ርቀን ብዙ የሄደ በእግዚአብሔር ፍቅር ማንኖር ብዙ ልጆች አሉት። እግዚአብሔር ግን እግዚአብሔር ፍቅር ስለሆነ በባህሪው ምንድን ነው? ታጋሽ፣ እንደ ኃጢአታችን እማይፈርድ፣ እንደ ኃጢአታችን እፊቴ አትቁሙ ቤቴ አትቁሙ ብሎ ማያባር፣ እንደ እግዚአብሔር የእግዚአብሔር ፍቅር እኛን ቢያይ ቢመለከተን አሁን እንደዚህ እንደ ፍቅርን አሁን እግዚአብሔር መጥቶ ወይም ደግሞ የእግዚአብሔር መላእክት ቅዱስ ገብርኤል ቤተ ክርስቲያን ነው አይደል? ይሄ ቅዱስ ገብርኤል አሁን መጥቶ ፍቅር አላቸው የላቸውም የሚል ምንድን ነው በደንብ አድርጎ የሚያሳይ መሳሪያ ምንድን ነው? ራጭን በለው ወይም ምስካንስኪን በለው ወይም ምንድን ነው የሚባለው? በሽታው ቅልጭ አድርጎ የሚያሳይ አይደል? ፍቅር መኖርና አለመኖራችን ቸክ ብንደረግ እንዴት ነው? ፍቅር ያገኘውን እኛ ዘንድ እግዚአብሔር መጥቶ ቸክ ቢያደርገን እዚህ ያለንዎች ሁሉ እንደዚህ እንደ ሲኪሪቲ ስታልፉ አይታችሁ ታውቃላችሁ? ይሄ ምንድን ነው? በደንብ ታውቁ እንጂ በኤርፖርት ልታልፉ ስትሉ ምንድን ነው መሳሪያ ወይም የሆነ ብረታ ብረቶች ጎጅ የሆኑ ወይም አልኮሆሎች መጥፎ የሆኑ ነገሮች ብትይዙ ማሽን ይጮሃል አይደል? ማሽን ይጮሃል። እኔ አንገቴ ላይ ትንሽ መስቀል አለች። አሁን ያችን መጀመሪያ አውጥቼ ነው ደረቴ ላይ እንዲያሳይቼ ነው የሚሄደው እንጂ አታልፍ ብቻ አታሳልፈኝ። ትጮሃለች። ስለምትጮህ መጀመሪያ እንዲያውጥቼ አሳይቼ ነው የሚሄደው። እና ምንድን ነው ልክ እንደዚያ ሁሉ ፍቅርን ፈልጎ እግዚአብሔር ቸክ ያደረገን በቅዱሳን መላእክቱ ምናል ይመስላችኋል? ካለፋችሁ ጥሩ ነው። ቸክ አርጉ ራሳችሁ። ታንጠጣላችሁ ፍቅር ካላችሁ ራሳችሁ ናችሁ የምታውቁ። ግን አይ ዶንት ቲንክ ሶ። በአንድም በሌላ መንገድ ውስጥ ችግር ውስጥ ነው ያለ ፍቅር እና ግን እግዚአብሔር ፍቅር የሌለው እግዚአብሔርን አያውቅም። በእርግጠኝነት ልንገራቸው፣ ዛሬ ከፍቅር ይልቅ ምን የበዛበት ጊዜ ነው? ጸብ ነው አይደለ? ለምሳሌ ጸብ ሲባል እስቲ ዘርዝሩት። እኔ ከምነግራቸው አሁን ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ሲሆን ፍቅር የሌለው እግዚአብሔርን አያውቅም ብሏል።
እኔ ፍቅር ነኝ ብሏል ጌታ። ስለዚህ እግዚአብሔር ፍቅር የሆነው እግዚአብሔር ዛሬ ልጆቹ ወእግዚአብሔር ቤት የሚሰበሰቡት ልጆቹ ፍቅር ያጡበት ጊዜ ነው። ለምሳሌ በፖለቲካው ዓለም ብትሄዱ፣ በመንግስት ደረጃ ብትሄዱ መንግስታቱ የተከፋፈሉ ናቸው አይደል? የተከፋፈለ አንዱ መንግስት ሌላውን መንግስት የሚያከብረው ከእግዚአብሔር ቃል አንጻር ሲሆን ራሳቸው ካወጡት ህግ ጥቅም ከዚያ አንጻር። ስለዚህ መንግስታቱ ራሱ የእግዚአብሔርን ህግ ትተው በራሳቸው ዓለሙም ራሱ የእግዚአብሔርን ነገር ትቶ በሳይንስ የሚያምን አለ በሳይንስ የሚያምን አለ እግዚአብሔር የለም በሚል አለ። ስለዚህ እግዚአብሔር ፍቅር የሆነው እግዚአብሔር ተትቷል ማለት ነው። ወደ ሌላውን ተውትና ወደ ቤተ ክርስቲያን እንኳን ስትመጡ ቤተ ክርስቲያን ምን የሆነበት ጊዜ ነው? ኦርቶዶክሱ የተከፋፈለበት፣ አንዱ አንዱን የሚሰድብበት፣ በፌስቡክ የሚከስበት፣ የሚረግምበት፣ እከሌ እንዲህ ነው እያለ ስም የሚያጠፋበት፣ እኛም ደግሞ ምዕመናኖች ደግሞ በፌስቡክ ወሬ ምን ይሆን ነበር ድንብርብር ያለበት። አንዱ ሰባኪ አንዱን አስተማሪ ፌስቡክ ስሙን ታጠፋው፣ እረ እንዲህ ተባላሉ ብለን ያንን አጀንዳ ያርገን ነው እንትን የምናደርገው። አንድ ነገር ልንገራችሁ፣ አንድ ሰው ወንጀለኛ ነው ለማለት ወንጀለኛ ነው ተብሎ ስለተወራ ነው ወንጀለኛ የሚሆነው ወይስ ደግሞ ወንጀሉ ተከሶ በፍርድ ቤት ቀርቦ የፍርድ ቤት ዳኛው ከወሰነበት በኋላ ነው? የፍርድ ቤት ዳኛ ከወሰነበት በኋላ ወደ እስር ቤት ከሄደ ያ ሰው ወንጀለኛ ነው ይባላል። ለምን? የፍርድ ቤት ዳኛው ስለወሰነ። የፍርድ ቤት ዳኛ ስለወሰነ ወንጀለኛ ነው እንላለን። ዛሬ አንድን ሰባኪ አንድን ዘማሪ ፌስቡክ ተነስቶ ብድግ አድርጎ ወይ እንደ ተሐድሶ ነው ይሏል፣ ወይ ጴንጤ ነው ይሏል፣ ወይ ምንድን ነው ይሏል። ለዚያ የትኛው ሲኖዶስ ፈርዶ የትኛው ሲኖዶስ አትቀበሉት ብሎ ህግ አውጥቶ አይታችሁ ነው እንደዚህ የሚደረገው? እና አንዳንድ ጊዜ በጣም ግራ ይሄ የእግዚአብሔርን ፍቅር ምን አድርጎታል? አራቀን። ሰዎች የጠሉትን ሰዎች የሰደቡትን መሳደብ ጀመር። ሰዎች የከሰሱትን መክሰስ ጀመር። ሰዎች የሚያሙትን ማማት ጀመር። ከተበደሉት ጋር ማን ይቆም? ከሚሰደቡት ጋር ብትቆሙ አይሻላችሁ? ከተሳዳቢ ጋር ከምትቆሙ ምርጫችን ያይሁን። ከሳሽ ከመሆን ተከሳሽ መሆን ያስፈልጋል። በክርስትና ነው ተሳዳቢ ከመሆን ተሰዳቢ መሆን ይቀላል። እና ዛሬ ፍቅር በጣም በሰዎች መካከል የቀዘቀዘበት ጊዜ ነው። አስተውሉ ወንድሞች። ስለዚህ እግዚአብሔር ራሳችሁን እንድትጠብቁ ነው የምነግራችሁ እና ፌስቡክ ወይም ደግሞ ዩቱብ ዛሬ እንደፈለገው የሚነገርበት፣ እንደፈለገው የሚሰደብበት፣ እንደፈለገው ሰዎችን ሁሉ የሚጠሉበት የሚከሱበት መድረኩ ነው ፌስቡክ። አንድ ሰው ጋር ካልተስማማው ከሌላው ጋር ካልተስማማው ብድግ ብዬ በደንብ አድርጌ ጽፌ እግዚአብሔርንም ቃል ለስድብ አጣምሜ እንትን አድርጌ መናገር በጣም ሲምፕል ነው፣ ቀላል ነው። ማድረግ ይቻላል። ግን ቤተ ክርስቲያንን እየጎዳ ነው ያለ፣ ህዝቦችን እየጎዳ ነው ያለ፣ አማኞችን እየጎዳ ነው ያለ። እና እግዚአብሔርን ከማወቅ ያረቃል። እግዚአብሔርን ከማወቅ ሰው ከራቀ ደግሞ ምን ይሆናል? መከፋፈል ይበዛል፣ መለያየት ይበዛል፣ መረጋገም ይበዛል፣ ምን ማለት ይበዛል። እና ስለዚህ እግዚአብሔር ፍቅር የሆነውን እግዚአብሔር እኛ ጥሩ ስለሆነ ነው እግዚአብሔር ይወደደን። እግዚአብሔር የወደደ ምን ስለሆነ ነው? እኛ ጥሩዎች ስለነበርን ነው? ሀብታሞች ስለነበርን ነው? ባለስልጣኖች ስለነበርን ነው? እግዚአብሔር ወደዚህ ዓለም ሰው ሆኖ ሲመጣ ቦታ ስለሰጠነው ነው? ምን ስላደረግነው ነው? እግዚአብሔር ዝም ብሎ ዓለሙን ወዶ ነው ወደዚህ ዓለም የመጣ። እኛን ከወደድንበት ሊያነሳ በጣም ጎስቋሎች፣ ትእዛዙን ያፈረሰ በዲያብሎስ አገዛዝ ውስጥ የኖር ትእዛዙን ጥሰን እንኖር የነበርን ሰዎች ስለነበር ከዚያ ከወደቅንበት ሊያነሳን ራሱን መስዋዕት ጋር ራሱን በመስቀል ላይ ተሰቅሎ እኛን ሊያድን የመጣበት አላማ ያ
የመጣበት ያለ የሚጠላውን ይሁዳን ምን አድርጎ ነው የሳለ? እቅፍ አድርጎ ነው አይደል የሳለ? ጠላቶቻችሁን ምን አድርጎ ነው የሚል መጽሐፍ ቅዱስ እ ጠላቶቻችሁን ትወዳላችሁ እ አዎ። ዛሬ እኮ በጣም እኛ የቤተ ክርስቲያናችንም ስርዓት በሆነች እየተፋለሰ ዳገብተናል። ካህናቱ ወደዚያ፣ ምእመናኑ ወደዚህ እየመጡ ዳገብተናል። ቤተ ክርስቲያን የምትሰብከው የወከለችውን ቤተ ክርስቲያን ወይም እንዲህ የምታደርገውን ምእመኑ እንደገና አንዳንድ የሆነ ነገር እየተነሳ አላስፈላጊ ነገር ይሆናል። የትኛውም ቤተ ክርስቲያን አይታችሁት ከሆነ ያ ነገር ጥሩ አለ የትም ያደርስ፣ ፍቅርንም እንትን ያደርግ፣ የእግዚአብሔርን ፍቅር ያበላል። ስለዚህ የእግዚአብሔር ፍቅር ምንድን ነው? በእኛ ዘንድ ተገልጧል። ይህን እወቁ። እንዴት ነው የተገለጠ? የእግዚአብሔር ፍቅር በእኛ ዘንድ ተገልጧል አይደል? እንዴት ነው ሆኖ የተገለጠ? እንዴት ነው እንደተገለጠ ታውቃላችሁ? ሰማይ ምን ብሏል? እግዚአብሔር ዙፋኔ ነው ብሏል አይደል? ምድር ደግሞ ምንድን ናት ብሏል? የእግር መረገጫ ናት ብሏል አይደል? ሰማይ ዙፋኑ፣ የእግሩ መረገጫ፣ ቅዱሳን መላእክት እልፍ አእላፋት የሚሆኑ ቅዱሳን መላእክት የሚሰግዱለት ቅዱስ ቅዱስ እያሉ ንጹሕ ምስጋና የሚያቀርቡለት እግዚአብሔር ወደዚህ ዓለም መጣ፣ እኛን ሊታደገን፣ እኛን ወደ ቀደመ ክብራችን ሊሆ የእኛን ስጋ ምን ሆነ ለበሰ። ከእመቤታችን ከቅድስት ድንግል ማርያም ከነፍሷ ነፍስ ከስጋዋ ስጋ ተዋህዶ ሰው ሆነ። ሰው የሆነው እኛን ለማለት ፍቅር ማለት ይሄ ነው። ፍቅር ሰሃወል ወልድ ሀያል ምን ከላይ ከዙፋኑ ወደዚህ ምድር ያመጣው እግዚአብሔር የእኛ ፍቅር እኛን ወዱ እኛን ስለወደደ እኛ እሱን ስለወደደ ነው። ሳይሆን እሱ እኛን ስለወደደ ነው የመጣው። እኛና ትእዛዙን የጣስን ሰዎች ነው። እሱ ወደደ፣ እሱ አነሳ። በዚህ ምድር ላይ ደግሞ እንዴት መኖር እንዳለብን አስተማረ። ማድረግ ያለብንን ነገር ነገረ። ጠላቶቻችሁ ውደዱ አለ። በአህያ ግልገል ላይ ተጭኖ እግር ሲያጥብ አሳየን። ትሕትናን አስተማረ። መስቀል ላይ እስከሚሰቀል ድረስ እኛን ይሁዳን ፈታቶት ነው እግዚአብሔር አለ። ስለዚህ ወገኖች በዚህ ዘመን ላይ ራሳችንን እግዚአብሔርን እያከበርነው እንድንኖር ያስፈልጋል። ራሳችን እግዚአብሔርን እያወቅነው እያከበርነው በፍቅሩ ልንኖር ይገባል። ፍቅሩን ያወጥ በመስቀል ላይ ተሰቅሎ የወደደን እግዚአብሔር በመስቀል ላይ ተሰቅሎ ለሚወቁት ምንድን ነው ያለ? ምንድን ነው ያለ እግዚአብሔር? አጥፋቸው አለ? ላጥፋቸው አለ? ብዙሃን መላእክት እናጥፋለን። ጴጥሮስ ጀበት ጴጥሮስ ጌታ ሲያዝ ጴጥሮስ በዚያን ጊዜ ሩጦ ነው ጌታ የለምን ያዙት ብሎ ጆሮን ቆረጠው አይደል? አንዱን ጊዜ ማርቆስ ጆሮ ቆርጦ ጣለው አይደል? በሰይፍ ምን አለው ጌታ? ጥሩ አረካለ። ሊይዙት ነው የመጡት፣ ሊገርፉት ነው የመጡት፣ ሊደበድቡት ነው የመጡት፣ ሊዘቅሉት ነው የመጡት። ጥሩ አረካለን አለው። አይ ሰይፍህን ወደ አፎቱ መልስ ብሎ ጆሮውን ምን አደረገለት? መልቀጠለለን ጆሮውን ቀጠለለን። ስለዚህ ዛሬ የእኛ ህይወት እንደው ወደ ክርስትናው የተጠጋ ይመስላችኋል? ህይወታችን እኛ በፍቅር መኖር መቻላለ። ቤታችንን የሚሰራው ፍቅር ነው ወገኖች፣ ልንገራችሁ። ገንዘባችን ማለት ፍቅር። ቤታችንን የሚሰራው የእግዚአብሔርን ቤት የሚሰራው የእኛ አንድነት። የእግዚአብሔርን ቤት የሚሰራው ፍቅር ነው። የእግዚአብሔርን ቤት የሚሰራው ህብረታችን። የእግዚአብሔርን ቤት የሚሰራው መተሳሰባችን። የእግዚአብሔርን ቤት የሚሰራው መረዳዳታችን። የእግዚአብሔርን ቤት የሚሰራው አንዱ ለአንዳችን አምልኮታችን፣ ዝማሪያችን፣ ምስጋናችን፣ የምንሰዋው መስዋዕት ለበረከት በዚህ ነው የምንኖር። ይሄ ነው ቤታችንን የሚሰራ፣ ይሄ ነው ቤታችንን የሚሰራው። ከዚያ የምንሰጠው ይባረካል። ከዚያ የምንውልበት ይባረካል። ስራችን ይባረካል። ዝማሪያችን ለበረከት ይሆናል። ልጆቻችን በጸጋ በሞገስ ያድጋሉ። የእግዚአብሔር ፍቅር በእኛ ላይ ሲሆን እንደዚያ ነው። ስለዚህ የእኛ ፍቅር ነው እግዚአብሔር ማለት። እግዚአብሔርን የሚያይ ማን አለ? ከዚህ የሚያያለን እግዚአብሔርን የሚያያለን ማ
እግዚአብሔር ማንንም የሚያየው ሚያየው ማንንም እግዚአብሔር ከኛ ጋራ የሚሆነው እግዚአብሔር አሁን የሚሰራው ምን ስንሆን ነው? ፍቅር ሲኖረን ነው። ምክንያቱም ፍቅር ማን ስለሆነ እሱ ስለሆነ አለ ምንለው እኛ ስንፋቀር እኛ ስንጣላ በትንሹ በትልቁ እኛ እንትን ስናቆፍ እኛ ስንለያይ እኛ ህብረታችንን አልጠነከረም እግዚአብሔር ይልም በዚያው በጥላቻው ውስጥ እግዚአብሔር አይገኝም። ስለዚህ በትዳራችን በስራችን በአምልኮታችን በምንወጣበት በምንገባበት ሁሉ የእግዚአብሔርን ነገር ልናነሳ የእግዚአብሔርን ነገር እንልና ጧት ማታ እግዚአብሔርን ልናመሰግን ወደ እግዚአብሔር ልንጸልይ ወደ እግዚአብሔርን ማምለክ መቻላል። ስለዚህ ያ ከሆነ እግዚአብሔር ከኛ ጋር አለ። ምክንያቱም ዮሐንስ ያዘዘን እንዲህ አርጎ ከወደዳችሁ ያለው ከሰማይ ሰማያት መጥቶ ተገርፎ ተንገላቶ ተተፍቶበት ተዘብቶበት አይሁድ ይዘውት ስጋው አቋጥሮ እስከሚቀርብ ድረስ ገርፈው በመስቀል ላይ ካዋሉት ይህን ያህል ፍቅር ራሱን አሳልፎ መስቀል ላይ ከሰጠላችሁ ይህን ያህል ፍቅር ካደረገ እርስ በርሳችሁ ተዋደዱ። እኔ እንደወደድኳችሁ ምኑኑ ነው? እርስ በርሳችሁ ተዋደዱ። እንዴት ነው የምታወት? እንዴት ነው የምናየው? እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። እርስ በርሳችሁ ተዋደዱ። እርስ በርሳችሁ ተዋደዱ። እርስ በርሳችን ተዋደዱ። ምክንያቱም እግዚአብሔር በዚያ ውስጥ ነው ያለ ማለት ነው። እርስ በርስ በመዋደድ ውስጥ ነው እግዚአብሔር ያለ። እርስ በርሳችን ካልተዋደድን እግዚአብሔር የለም። እርስ በርሳችን ካልተከባበርን እግዚአብሔር የለም። በረከት የለም፣ ሰላም የለም፣ ፍቅር የለም። ጦርነት፣ ሁከት፣ ችግር በትዳር ውስጥ ሁሉ መከራ፣ ጭቅጭቅ፣ ንዝንዝ በህብረተሰባችን ውስጥ ሁሉ እንደዚሁ፣ በኮሚኒቲያችን ውስጥ እንደዚሁ፣ በፖለቲካው ውስጥ እንደዚሁ፣ በሀገር ውስጥ እንደዚሁ፣ ስደት፣ ረሃብ፣ ጥብ፣ ችግር፣ መከራ፣ ስቃይ፣ ሰቆቃ፣ ይህ ሁሉ ነው የሚበዛ። ምክንያቱም እርስ በርሳችን መከባበራችን መወዳደራችን ተተግቷል። ኦሮሞ እያል ኦሮሞን ስንሰድብ፣ አማራ እያል አማራን ስንሰድብ፣ ትግሬ እያል ትግሬን ስንሰድብ፣ ጉራጌ ስን ጉራጌን ስንሰድብ፣ ጉራጌን ስንዋቅ፣ እንደዚህ አይነት እርግማን ባለበት ውስጥ እግዚአብሔር የለ። እግዚአብሔር የለ። እዚህ ቤተ ክርስቲያን እንዳትሉ፣ እዚያ ቤተ ክርስቲያን እንዳትሉ፣ ይሄ ቤተ ክርስቲያን ይሄን ሰባኪ እንደዚህ ነው፣ የዘማሪ እንደዚህ ነው፣ ይሄ ዘማሪ እንደዚህ ነው፣ እንደዚህ በማለት እግዚአብሔር ውስጥ የለ። እግዚአብሔር ሌላውን ዝቅ አድርጎ ሌላውን ከፍ በማድረግ ውስጥ እግዚአብሔር አይገኝም። ራሱን ዝቅ ያደረገ ምን ይላል? ከፍ ይላል። ራሱን ከፍ ከፍ ያደረገ ይዋረዳል። ጠላታችሁን ውደዱ፣ ባልንጀራችሁን እንደ ራሳችሁ አድርጋችሁ ውደዱ። ትህትና ቤተ ክርስቲያንን ሀገርን የሚሰራው ቤተ ክርስቲያን የሚሰራው ሰዎች የሚታነጹበት በሰላም የሚኖሩበት ፍቅር ነው። ምክንያቱም እግዚአብሔር ፍቅር ስለሆነ የእግዚአብሔርን ፍቅር ትተን የትኛውን ያህል ሳይንቲስት ሆን የትኛውን ያህል ምሁር ሆን አዋቂ ሊሆን ይችላል፣ መናገር ይችል ይሆናል፣ ሰዎችም ተናግሮ ማሳመን ይችል ይሆናል፣ የሚሰራውም ነገር የሚያሳየውም ሊኖር ይችላል። ፍቅር በእግዚአብሔር ውስጥ ከሌለ የእግዚአብሔር ፍቅር ከሌለው ግን እዳር አይደርስም፣ እዳር አይደርስም፣ በምንም ታምር እዳር አይደርስም። የእግዚአብሔር እኮ እግዚአብሔር ይህን ዓለም የሚያኖረው እግዚአብሔር ሰው አይደለም። ሰው አይደለም የሚያኖረው፣ ማንም ሰው አይደለም። ይህን ፕላኔት የፈጠረው እግዚአብሔር ነው። ማንም አይደለም ነፋስን የፈጠረ እግዚአብሔር ነው። ማንም አይደለም ጨረቃን ፀሐይን የፈጠረ እግዚአብሔር ነው። ዩኒቨርስ ጋላክሲ ምናምን የሚባል ያን ሁሉ የፈጠረ እግዚአብሔር ማንም አለ ይህ ሰው ማንም አለ የእግዚአብሔርን ነገር የሚደርስበትም የለም የማይደርስበትም። ስለዚህ እኛ በእግዚአብሔር ፍቅር መኖር ይሄ ነው የሚያዋጣው። ስለዚህ ወገኖቼ በፍቅር እንኖር። ፍቅር በጣም ይጠቅማል። ፍቅር በጣም በጣም ያስፈልገናል። መረዳዳት ያስፈልገናል። የደከመ ስታዩ ለማበርታት ለማጠንከር ፈልጉ እንጂ አታርቁት፣ አትጣሉት፣ አትሽሹት፣ ጥላችሁት አትሄዱ። ቀኑ የጨለመበትን ሰው ብርሃን ለመሆን ሞክሩ። ሰላም ያጣውን ሰው ሰላም እንዲኖረው አድርጉ።
የሚሰደበውን ሰው አብራችሁ ሰዳቢዎች አትሁኑ። የሚሳደደውን ሰው አብራችሁ አሳዳጅ አትሁኑ። ዝም ብላችሁ እንደ እግዚአብሔር ፈቃድ ስሙ። የሚጠቅማችሁን ያዙ፣ የማይጠቅማችሁን ተው። እየተግባባን ነው? አንድ ሰው ቆሞ ሲናገር የእናንተን ህይወት የማይነካ ሊኖር ይችላል። የተወሰኑ ህይወቶችን የተወሰኑ የሰዎችን ህይወት ሊነካ ይችላል። የተወሰኑ ሰዎችን ደግሞ ላይነካ ይችላል። የአንድ ሰው ትምህርት የብዙዎችን ሀሳብ ያጠቃልላል። ደስ የሚላችሁን ያዙት እንደ እግዚአብሔር ፈቃድ ብላችሁ፣ ደስ የማይላችሁና ለራሳችሁ ህይወት የማይሆናችሁን ደግሞ ዝም ብላችሁ የሚጠቅማችሁ ላይ ትኩረት አድርጋችሁ ግን እንዲሆነ ብላችሁ አንዳንድ ቃል እየያዛችሁ እንትናት በረከት ያስገኝ። እየተግባባን እኔ ይህን ምላችሁ ከምን ተነስች መሰላችሁ? እናንተም ብዬ ሳይሆን ድረገጾቻችን፣ ሚዲያዎቻችን ለጥሩ ሳይሆን ለመጥፎ ነገር እየተጠቀምንባቸው ስላለ ሰዎችን ለመክሰስ፣ ሰዎችን መሳደብ፣ ሰዎችን ሲሳደቡ፣ ሰዎችን ሲያዋርዱ፣ ሰዎችን ሲያርቁ፣ ከቤተ ክርስቲያን እንዲወጡ እንዲርቁ፣ ትግል ግብ ግብ ሲገጥሙ ስለማይ እና በዚያ ነገር ደግሞ የእኛ ልጆች የቤተ ክርስቲያናችን አገልጋዮች በእንደዚያ ክፉ መንፈስ እንዳትጠመዱ፣ በእንደዚያ ተጠመን ወደፊት የምንሄድበት ጉዞ ስላለን እንዳናቋረጥ ስለምፈራ ገና ብዙ እንሰራለን። እኔናና ገና ብዙ እናደርጋለን። ገና ብዙ ነገር ለዚህ በሰላም በፍቅር በመተባበር ከኖር እዚህ ቦታ ላይ ልዩ የሆነ ነገር እንሰራለን። ወሬ የምናዳምጥ ምን የምንል ከሆነ ወሬያችን እንደዚህ ሆነ እየተፈጠረ እያን ወሬ የምንትን የምንል ከሆነ እንኳን ልንሰራ ቀርቶ የያዝነውን የምንጥለዋለን፣ የትም አንደርስ እና እኔ አንድ አይነት ጉዞ ቀጥ ያለ ጉዞ እንድንሄድ ስለምፈልገው እናንተ ላይ እየቆርኩም ነበር እንጂ የጠፍቷችኋል። እኛ አንድ ነን። የተለያየን ብንሆንም አንድ ነን። ይገባችኋል? እኛና እናንተ አንድ ነን። እኛና እናንተ የምንሰራው እንደ አንድ ልብ ተናጋሪ፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ነው የምንሰራው። እኛና እናንተ የዚህ ቤተ ክርስቲያን አባላት፣ በተለይ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አባላት አንድ ትልቅ ቦታ ላይ እንድንደርስ በእግዚአብሔር ፍቅር መሄድ እንዳለብን፣ ሌላውን ወደ ጎን እየተው በዚህ በሚዲያው በምኑ እንዲተባለ እንዲተፈጠረ እንዲሆነ ምናምን የሚለውን ቅርቅርጥር ሲሆን የሚያሳዝናችሁ ነገር ካለ ዝም ብላችሁ ጸልዩበት። የሚያሳዝናችሁ ልባችሁን የሚሰብር ነገር እንኳ ቢኖር ከመናገር ተቆጥባችሁ እግዚአብሔር ጋር ተወያዩ፣ እግዚአብሔር ጋር ጸልዩበት፣ ስትቆሙ ጸልዩበት። እንዲህ አይነቱን ነገር አስታክስምለ ህይወታችን የሚረብሸው ነገር ካለ ያንን እያደረግን እንድንኖር ስለምፈልግ፣ ምክንያቱም ብዙ ስራ አለብን ጌታችን ላይ በተለይ እግዚአብሔር በሰጠን ቦታ ላይ ደንበኛ የሆነ ካቴድራል ሰርተን ይሄ ታቦት መግባት አለበት ብለን ሁላችንም ስለምናምን አይደል? ያንን ለመስራት ደግሞ ምን ያስፈልገናል? ፍቅር ያስፈልገናል፣ አንድነት ያስፈልገናል። አንድነት ከሌለን ሰላም ሰጥ ገንዘብ አምጡ ብትባሉ አሰጡ፣ ገንዘብ ከሌለ ደግሞ ቤቱ አይሰራም። ቤቱ ካልተሰራ ደግሞ የእኛና የእናንተ ታሪክ የለን፣ ልጆቻችን ምን ሰሩ ይሉ። ስለዚህ ይህን ሁሉ ለማድረግ የኔና የእናንተ ህብረት አስፈላጊ ስለሆነ በዚህ ላይ ሁልጊዜ አጠንክሬ የምናገረው ለዚህ ነው እና ይህንን እያደረግን እንድንኖር የአምላካችን መልካም ፈቃድ ይሁንልን። እንግዲህ ደግሞ አሁን መላከ ብስራት መጥተዋል። የያዙትን ነገር ምን ደረጃ እንደደረሰ ይነግሩናል። ይሳልፋ አዎ እንግዲህ እሱን ይዛሉ። ከዚህ በኋላ የሚጨርሰው እንትን የሚለው ላይ እንደሚቀጥለው ጉዞ እንሄዳለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከሁላችን ጋር ይሁን። በሉሽ እንግዲህ አሁን እንሰማለን። ይኸው ቁልፍ መጥቷል። መጀመሪያ ቁልፉን የነካ አንድ ሺህ ብር ይከፍላል። የገንዘብ ነገር አይ አዋጣችሁ ክፈሉ አንድ መጀመሪያ መንካቴ አነቀውም ነበር።
አትረዱኝም እንዴ? ታ ምንድን ነው አበለ ነው የጎደለውን ሰላም መሟላ ጋሩ ተረዳዳጅ ሌላ ስሚነታል እና እኔ ወይ ይሄው ቦታ ቆልፎ ገብቷል ቆልፎቻችን ገብቷል ለቤተ ክርስቲያናችን ሪፖርት ዘለም ቀርብላችኋል በህንፃ ኮሚቴ አማካኝነት ስለሁለት እውድ ቀርብላችኋል ለምንም ምንድነው የሚቀርብላችሁ የጠየቃችሁትን ጥያቄ ቤቱ ስንት እንደተገዛ ምን እንደሆነ ለእናንተ ግልጽ የሆነ መንገድ ይነገራችኋል ከዚያ በኋላ ይሄንን አንዳንድ ሽብሩን አሁን ጀምራችሁ ስጡ እዚያን ጊዜ ይነገራል ርስት ይቆረጣል እንደገና ደግሞ የገብሪለት አባል ሆናችሁ ሰዎች በሎጅ አዙሩ ጥለው እና የገብሪለት አንዳንድ ሽብራችሁን ይዛችሁ ነው ርስቱ ሰዱ ርስታችሁን እዚያን ጊዜ ይነገርላችኋል እንግዲህ ደግሞ በአሁን ስለሁለት ለመናገር ለህንፃ ኮሚቴ ለሰበካ ጉባኤ አባላት ለካህናት ሞቅ ያለ ጭብጨባቸው ይገባል። እንግዲህ ደግሞ ዋናው ምንድነው ወዲው ይኑር ጎማው ይኑር ምን ይኑር እንጂ መኪናው የሚሄደው እንጂን ስላለ ነው አይደል? አዎ የቤተ ክርስቲያናችን እንጂኖች ደግሞ ዋናዎች የገኝ ምንጫችን እናንተ ስለሆናችሁ እንኳን ደስ ያላችሁ ለራሳችሁ። በጣም ትልቅ ታሪካዊ ስራ ነው ስለሆነ ለመናገር በጣም በጣም እግዚአብሔር የተመሰገነ ይሁን። እንግዲህ ደግሞ ካቴድራሉን ሰርተን እዚያ ላይ አሳምረን በረም ታርገን መግባት ነው ያለብን። ሳንቲም ሰብስቡ በጣም ያስፈልጋል። እና እግዚአብሔር የተመሰገነ ይሁን። እንግዲህ የሚሉት ካለ መላከ ስራተን ሰብተን እንቺ የሆነው እንግዳስ እሁድ ደግሞ ሪፖርቱ ቀርብላችኋል እና የደስታችን አንድ ዝማሬ አብረን ዘምር ከሁለታ በላይ ነው በእውነት እግዚአብሔር ያረገልን ከሁለታ በላይ ስለሆነ እናጨበጭባለን። እናቶቻችን አባቶቻችን